የኢትዮጵያ ኤሌክትሪክ አገልግሎት ደመራዎች ሲተከሉ ከኤሌክትሪክ ማስተላለፊያ መስመሮች በራቀና ሊደርስ የሚችለውን አደጋ በቀነሰ መንገድ እንዲሆን ጥሪ አቀረበ። ድርጅቱ ክብረ በዓላት በሚከበሩበት ወቅት ደመራዎች በኤሌክትሪክ ማስተላለፊያ መስመሮች የቅርብ ርቀት እየተቃጠሉና ከኤሌክትሪክ ማስተላለፊያ መስመሮች ጋር ንክኪ እየፈጠሩ ውድ የሆነውን የሰው ልጅ ህይወት ከመቅጠፋቸው ባለፈ በአካልና በንብረት ላይ ከፍተኛ ጉዳት ሊያደርሱና የአገልግሎት አሰጣጡንም ሲያስተጓጉሉ ይስተዋላል ብሏል። ስለሆነም ክብራን ደንበኞቹ ደመራዎችን ከኤሌክትሪክ ማስተላለፊያ መስመሮች አርቆ በማቃጠልና ተገቢ የሆነ ጥንቃቄ በማድረግ ሊደርስ የሚችለውን አደጋ እንዲከላከሉ ጥሪ አቅርቧል።